ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል የቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የማሳያችሁ በተለይ ስልክ ተጠቃሚ የሆናችሁ ሁላችሁም ሊኖራችሁ የሚገባና ልታውቁት የሚገባ በጣም ጠቃሚ አፕሊኬሽን አሳያችኋለሁ። ይህን አፕሊኬሽን አይታችሁ እራሳችሁን በፍጥነት መቆጣጠር አለባችሁ ማለት ነው። ስለዚህ ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉና እራሳችሁ መቆጣጠር ትችላላችሁ ማለት ነው። ስለዚህ ይህን ቪዲዮ እንደተለመደው ላይክ ማድረግ እንጀምራለን። በኋላ ላይ ካልተመቻችሁ ዲስላይክ ማድረግ ስለምትችሉ ይህን ቪዲዮ ላይክ ማድረግ እንጀምራለን። ወደ መረጃው ከማለፋችን በፊት አንድ ዩቲዩብ ቻናል አስተዋውቃችሁ። ቻናሉ ማሜ ቴክ ይሰኛል። ይሄ ቻናል ላይ የቴክኖሎጂ መረጃዎች፣ የዌብሳይት ጥቆማዎች እንዲሁም ስለ ዩቲዩብ ስለ አንዳንድ ነገሮች መረጃ የሚሰጣችሁ በጣም ገራሚ ቻናል ነው። ይህን ቻናል ገብታችሁ ሰብስክራይብ በማድረግ እና የደወል ምልክቱን በመጫን ጠቃሚ መረጃዎችንም ማግኘት ትችላላችሁ። እሱንም ማበረታታት ትችላላችሁ ማለት ነው። የልጁ ሊንክ እታች ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋል። አሊያም ዩቲዩብ ላይ ማሜ ቴክ ብላችሁ ሰርች ብታደረጉ ታገኙታላችሁ። በጣም ጠቃሚ ቻናል ነው። ሰብስክራይብ አድርጋችሁ የደወል ምልክቱን በመጫን የቻናሉ ቤተሰብ መሆን ትችላላችሁ ማለት ነው። እንዲሁም ደግሞ የኔን ዩቲዩብ ቻናል ቤተሰብ ያልሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቱን በመጫን እንደዚህ አይነት ሁሌም ጠቃሚ መረጃዎችን ስለቅ ማግኘት ትችላላችሁ ማለት ነው። እሺ፣ አሁን ቀጥታ ወደ መረጃው ልግባ። መረጃው እንደነገርኳችሁ በጣም ጠቃሚ ነው። አፑን መጨረሻ ላይ እንዴት እንደምታወርዱ አሳያችኋለሁ። ነገር ግን አፑን ካወረዳችሁ በኋላ አሁን ይሄ አፕሊኬሽን እንደምታዩት ዩር ሃውር ይሰኛል። ይህ አፕሊኬሽን በአጭሩ ለማስረዳት ያህል ብዙዎቻችን ስልክ ላይ ምን ያህል ሰዓት እንደተጠቀመን አናቅም፣ ወይም ደግሞ ስልክ ሱሰኛ መሆናችንን ሳናቅ ግን ከባድ የስልክ ሱሰኝነት ውስጥ ገብተን ሊሆን ይችላል። ወይም ደግሞ ማድረግ የሚገባን ነገር እያል ነገር ግን ዘንግተ ነው ስልካችን ላይ ሙጥኝ በማለት ብቻ ብዙ ነገሮችን ዘግተን ሊሆን ይችላል። ይህ አፕሊኬሽን እነዚህን ችግሮች በሙሉ ይቀርፍልናል። ማለትም ስልካችን ላይ ብዙዎቻችን ከኔ ጭምር ስልክ ላይ ሱሰኛ አይደለውም ብለን እናስባል። ነገር ግን ይህ አፕሊኬሽን በስርዓት ምን አይነት ደረጃ ላይ እንዳለን እራሱ ይነግረናል ማለት ነው። እና ሌሎቹ ሙሉ ሙሉ ነገሮችን ገብቼ ላሳያችሁ። አፑን ካወረዳችሁ በኋላ ትከፍቱታላችሁ። ልክ ስትከፍቱት የተለያዩ ፔርሚሽኖችን ይጠይቃችኋል። እንደምታዩት የገባልኝ ነው። እዚች ጋር ከስር ሌት ጌት ስታርትድ የሚላለ እሱን እንጫናለን ማለት ነው። ልክ ስንጫነው እንደዚህ ላንጉጅ ያስመርጠናል። አንደኛ ላይ እንግሊሽ ተመርጦ ነው ያለው። ከስር ኔክስት የሚላለ ኔክስት እንጫነዋለን። ከዛ በኋላ ፔርሚሽን እንድንሰጠው ይጠይቀናል። ከስር ጊቭ ፔርሚሽን የሚለውን እንጫንና ወደ ሴቲንጋችን ላይ ሄደን ለአሁኑ አፕሊኬሽን ለዩር ሃውር አፕሊኬሽን እዚህ ጋር እንፈልገው እና ኦፍ የነበረውን ኦን እናደርግለታለን። በጣም ጠቃሚ አፕ ስለሆነ ይሄ ፔርሚሽን ይገባዋል። አሁንም ኔክስት እንላለን። ቀጣይም ሌላ ፔርሚሽን ጠይቀናል፣ አሁንም እንሰጠዋለን። ይሄን ሁሉ ፔርሚሽን እንጠይቅበት ምክንያት ያው የስልካችን ሙሉ መረጃ ማግኘት ስላለበት ነው። ከዛ ኔክስት እንለዋለን። እነዚህ ስቲኪ ኖቲፊኬሽን የሚባሉት እናንተ የገባችሁ ኦን አድርጎ፣ እኔ ግን ለእናንተ ለማሳየት ያህል ስለሆነ ዝም ቤተዋለሁ። እነዚህም ስትጠቀሙ ምን ያህል ሳይጠቀማችሁ እንደሆነ ምናምን ምልክት እንዲሰጣችሁ ነው። ስለዚህ እነዚህም ኦን ማድረግ አለባቸው። እኔ ግን ለእናንተ ለማሳየት ዝም ብዬ ሁሉ ነኪስት ብዬ አልፍና እዚህ ጋር መጨረሻ ላይ ሴሌክት አፕስ ቱ ሞኒተር የሚላለ ሁሉም አፕሊኬሽኖች ሴሌክት መሆናችሁን ቼክ ታደርጉና እዚች ጋር ደን ትሉታላችሁ። ቀጥታ አፑ እንደምታዩት ይከፍትልና ከላይ ኢንፎርምድ ባጅ አንሎክድ ይለናል። ይሄም እንደሆነ አሳያችኋለሁ። ብቻ አሁን ቀጥታ ወደ አፕሊኬሽኑ ዳሽቦርድ ውስጥ ገብተናል ማለት ነው። እና እንደምታዩት ቅድሞ ኢንፎርምድ ባጅ አንሎክድ የሚለው ይሄ ስለ አፑ ወይም ደግሞ ስለ አጠቃቀማችን የመረጃ የሚሰጠንን ነገር ባጅ ወይም ደግሞ መረጃ እንትን አንሎክ አድርገናል እንደማለት ነው። እሱን ትተውትና አሁን እዚህ ጋር እንደምታዩት ገና ስንጀምር እዚህ ጋር ዝም ብሎ የሆነች ጥቅስ ነገር ያመጣናል። ምን ያህል የስልክ ሱሰኝነት በዓለማችን ላይ የተስፋፋ እንደሆነ ለማሳየት ነው። እዚህ ጋር ታይም ሳፕ የሚላለ ይሄንም ከኔ ማየት ትችላላችሁ። በጣም ከመጠን በላይ ሰዓት ተጠቅም ያለው እንደማለት ነው። እዚህ ጋር እንደምታዩት አሁን ሰዓቱ ወደ 8 ሰዓት አካባቢ ነው። ከስምንት ሰዓት ጀምሮ አጠቃላይ ስልኬ ማክሲመም 2 ሰዓት ከ37 ደቂቃ ያህል ስልኬን ተጠቅሜዋለሁ ማለት ነው። አስቡት፣ በጣም ብዙ ሰዓት ነው። 2 ሰዓት ሙሉ አስቡት፣ በጣም ብዙ ሰዓት ነው። አሎ ካውንት ደግሞ 35 ጊዜ ስልኬን ከፍቼዋለሁ እንደማለት ነው። እዚህ ጋር ሞስት ዩስድ አፕ የትኛው እንደሆነ ይነግረኛል። ዩቲዩብ ነው በብዛት የምጠቀመው፣ ያው ዩቲዩብ ስለምሰራ አንዳንድ ነገሮችን ቼክ ማድረግበት ዩቲዩብ ስለሆነ በጣም የምጠቀመው ዩቲዩብ ነው። ፎን ደግሞ ሁለተኛ ደረጃ ላይ በጣም የምጠቀመው አፕሊኬሽን፣ ይህን እንኳን ለመደባበል ምናምን ነገር ነው የምጠቀምበት። የሚገርመው ይህ አፕሊኬሽን አሁን ከከፈታችሁበት በኋላ ያለውን ብቻ ሳይሆን አፑን ከመክፈታችሁ በፊት ያሉትንም ጊዜያት ያህል እዚህ ጋር እንደምታዩት ይሄ ነገር ይሄ መረጃ የተዘጋጀው ላስት 7 ዴይ በተጠቀምነው መጠን የተከናወቱን ሂደቶች በማየት ነው።
እና ይሄ አፕሊኬሽን በጣም ገራሚ ነው። አዲክሽን ሌቭል ይላል። ይሄ ምንድን ነው? አዲክሽን ሌቭል ማለት እኛ በፎን ላይ ያለን የሱሰኝነት ደረጃ ነው። ያን ሱሰኝነት ደረጃ ላይ እኔ እንደምታዩት ኦበስድ ላይ ነኝ። ማለትም በቀን ስልኬን በቀን ቢያንስ ከአራት ሰዓት እስከ አምስት ሰዓት ያህል እጠቀማለሁ ማለት ነው። ይህ ማለት በቃ እንደምታዩት እዚህ ጋር እንደምታዩት ስልኬ በቃ በማንኛውም እና በማንኛውም ሰዓትና በማንኛውም ጊዜ ላይ አእምሮ ላይ አለ ማለት ነው። ይህ ማለት በቃ በማንኛውም ጊዜ ስልኬን ካላወጣ አይሆንልኝም እንደማለት ነው። አዲክትድ ደረጃ ለመድረስ ትንሽ ስቴፕ ይቀራኛል። ትንሽ ብቆይ በቃ አዲክትድ ማለቱም አይቀርም። ግን በጣም ትንንሽ ሌቭሎች አሉ። ከመጀመሪያ እንደምታዩት አምስት ኮከብ ያለው ቻምፒዮን አለ። በቀን ከአንድ ሰዓት በታች እንደመጠቀም እንደማለት ነው። አቺቨር አለ። በቀን ከአንድ ሰዓት እስከ ሁለት ሰዓት ያህል የምንጠቀም ከሆነ እዚህ ሌቭል ላይ ነው ያለው ነው። ሀቢቹዋል አለ። ሁሌም ስልካችንን ማለትም በቃ ለማንኛውም ነገር ስልካችን የምንጠቀም ሱሰኛ ምናምን ነገር ሳይሆን በቃ ስልካችን ካላወጠን የማይሆንልን ከሆነን ሀቢቹዋል ነገር ናል። ዲፐንደንት ደግሞ ለማንኛውም ካልኩሌተር ለመስራቱ ራሱ ወይም ደግሞ በቃ እያንዳንድ ትንሽ ታስክ በመጣ ቁጥር ስልካችን የምንጠቀም ከሆነ ዲፔንደንት ደረጃ ላይ ወይም ደግሞ ከሱስ እስከ ራሳ የምንጠቀመው ዲፔንደንት ላይ ነን። እኔ ደግሞ ከሱ ከፍ ብዬ ኦበስድ ላይ ነን፣ ከአዲክትድ አንድ ስቴፕ የወረደ ማለት ነው። ስለዚህ እዚህ ጋር ራሳችሁን እያያችሁ መገምገም ትችላላችሁ። እውነት በደንብ ማሳየት የምፈልገው ነገር እናንተ አሁን ሱሰኛ መሆናችሁን አረጋግጣችሁን እንዴት መቀነስ አለባችሁ የሚለውን ለመንገር ቻሌንጅ የሚል አለ። ቻሌንጅ የሚለውን ስትነኩ እዚህ ጋር የተለያዩ ቻሌንጆችን ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር ራሱ ክሬት ያደረገው ቻሌንጅ አለ። ኖ ፎን፣ ቴሌግራም ዳየት፣ ዩቲዩብ ዳየት ምናምን ነገር የሚላለ። እናንተ ግን እዚች ጋር ፕላስ ምትሏን ትጫናላችሁ። ልክ ፕላስ ምትሏን ስትጫነው ኒው ቻሌንጅ የሚላለ ቤዚክ ላይ ማለትም እንደ ጀማሪ ቻሌንጅ፣ ራሳችንን ስልክ ላለመያዝ ቻሌንጅ እንደ ጀማሪ የምንጠቀምበት ነው። ቤዚክ ሞዴሬተር ወይም ነው እንደዛ ነገር። ትንሽ አድቫንስ ሌቭል የመጣን አድቫንስድም ደግሞ ለየብቻ አለ። ግን እኛ አሁን የምንፈልገው ቤዚክ ግን አይከፍትን ስለሆን ቤዚክ ላይ እነካና እዚህ ጋር አሁን ሶስት አይነት ቻሌንጆች አሉ። አንደኛው ለአንድ ሰዓት ያህል ስልኬን ላለ መንካት ራሴን ቻሌንጅ የማደርገው ነው። እሱን ከነካሁት አፑ የሆነ ሰዓት ይሰጠኛል። በዛ አንድ ሰዓቱ ስልኬን አለመንካት አለብኝ፣ መንካት የለብኝም፣ አስቀምጠዋለሁ ማለት ነው። ቱ ሃወርስ አፕ ፋስቲንግ ደግሞ አንድ አፕሊኬሽን እንመርጥና ወይም ደግሞ ማለትም ዩቲዩብ አሁን በብዛት ጠምዶ ያዝን ዩቲዩብ ነው። ዩቲዩብን ብመርጥ ለሁለት ሰዓት ያህል ያን ዩቲዩብ አፕሊኬሽን እንዳልከፍት ያደርግልኛል። 20 ሚኒትስ ዳየት ቻሌንጅ አለ። ይሄም ደግሞ አንድ አፕሊኬሽን ከሀያ ደቂቃ በታች መጠቀም ነው ያለብኝ። ለዩቲዩብ ከሆነ ዩቲዩብ ላይ ገባለው፣ ልክ 20 ደቂቃ ሲሆን ውጣ ብሎ መልእክት ወይም ደግሞ እንደወጣ ራሱ ያስገድደኛል፣ ቅድም ፔርሚሽን ስለሰጠሁት ማለት ነው። እና አሁን እሺ ለእናንተ ለማሳየት ለምሳሌ አንደኛ ላይ ያለው ጠቃሚ ነው ብዬ አስባለሁ። ዋን ሃወር ኖ ፎን ቻሌንጅ ነው። እሱን እጫነዋለሁ። ልክ ስጫነው ከስር ሴት ቻሌንጅ የሚላለ ሴት ቻሌንጅ ስነካው እዚህ ጋር ስቲኪ ኖቲፊኬሽን ቅድም አለው አድርግ ያለኝን አለው ማድረግ አለብኝ ያለኝ ነው። እሺ አለው ላድርግለት። ኦን ሆኗል አሁን ማለት ነው። አሁን ሴት ቻሌንጅ እለዋለሁ። አሁን ስልኬ እንደምታዩት ምንም ነገር መጠቀም አይችልም። አሁን ለእናንተ አይታይም እንጂ ሆም በተን ብጫንም አያስወጣኝም። ሪሴንት አክሽንም ለመግባት ብሞክርም አያስወጣኝም። ሆም ባክ ምንም ብል አያስወጣኝም። ስልኬ ላይ የትም ቦታ መሄድ አልችልም። ከላይ ለምሳሌ ባሳያችሁ ራሱ ሴቲንግ ምልክቱን ብነካ አያስገባኝም። ምክንያቱም ቻሌንጅ ላይ ነን። ለአንድ ሰዓት ያህል ስልኬን እንዳልነካ ለአፑ ነግሬዋለሁ ማለት ነው። ምን ማድረግ እችላለሁ? በቃ መደወል ብቻ ከፈለግኩ መደወል እችላለሁ። እሱም የስራ ጉዳይ ስለሆነ መደወል ይችላል። ነገር ግን ሌላ ነገር እጠቀማለሁ ብል አይፈቅድልኝም። እንደምታዩት ባክልኛል ማለት ነው። እንደዚህ እያደረጋችሁ ራሳችሁን ቻሌንጅ ማድረግ ትችላለች። ለእናንተ ለማሳየት ስለሆነ ኳይት እላለሁ። ስለዚህ አሁን ይከፍትልኛል ማለት ነው። በጣም ጠቃሚ አፕሊኬሽን፣ የእውነቴን እምላችሁ ሁላችሁም የግድ መጠቀም አለባችሁ ይህን አፕሊኬሽን። የስልክ አጠቃቀማችሁ መቀነስ አለባችሁ። ብቻ አፑ ጠቃሚ ነው። ብዙ ነገሩን ገብታችሁ ጎርጉሩ፣ ብዙ አውርቻለሁ። ከዚህ በላይ እናንተ ገብታችሁ መጠቀም ትችላላችሁ ማለት ነው። እና አፑን እንደወደዳችሁ እርግጠኛ ነኝ። ስለዚህ ቅድም ላይክ ያደረጋችሁትን ላይክ እንደማታነሱ ተስፋ አደርጋለሁ፣ ምክንያቱም ጠቃሚ ቪዲዮ ነው። እና አፑ ላይ አይታችሁ አፑን ከወደዳችሁት ኮመንት ላይ ያላችሁን ሀሳብ አስተያየት አስቀምጡልኝ። ያልገባችሁ ነገር ካለውም ኮመንት ስር አስቀምጡልኝ። ይህን ቪዲዮ ላይክ ያላደርጋችሁ አድርጉ። ለቻናል ላይ እስካሁን አዲስ የሆናችሁ ደግሞ ሰብስክራይብ አድርጋችሁ ደግሞ ከመጫን የቻናላችን ቤተሰብ ይሁኑ። እና አፑን እንደተለመደው የቴሌግራም ቻናሌ ላይ ማስቀምጥላችሁ የቴሌግራም ቻናሌ ሊንክ እታች ዲስክሪፕሽን ስላ አስቀምጥላችኋለሁ። እዛ ገብታችሁ ቻናሌን ሰብስክራይብ ማድረግ ትችላላችሁ። ማሜ ቴክንም ሰብስክራይብ አድርጉ። በቀጣይ ደግሞ ከዚህ የተሻለ በጣም ጠቃሚ የአፕ ጥቆማ ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።